ይሄን ቪዲዮ እስከመቀርጽበት ጊዜ ድረስ ከ7000 በላይ ፎሎወሮች አሉ ገብታችሁ ማግኘት ትችላላችሁ አብዛኛው ዩቲዩብ ላይ መሰራቸው ነገሮች እዚህ ላይ ባጭር ሰራለሁ እንደምትመለከቱ በጣም ብዙ ቪው ያገኙ ቪዲዮዎች አሉ ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ ሁሉ ሰላም ነው እንኳን ወደዚህ ቻናል በሰላም መጣችሁ ይያልን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ ያደረጋችሁ ቪዲዮን ጀምሩት እሺ በዛሬ ቪዲዮአችን የምናየው እንዴት ነው የቲክቶክ አፕሊኬሽን ሙሉ አጠቃቀሙን የምናየው ይሆናል ማለት ነው እስከመጨረሻው አብራችሁን ቆዩ እሺ በመጀመሪያ የቲክቶክ አፕሊኬሽን እንዴት ነው የምናገኘው እዚህ ጋር ፕሌይ ስቶር ላይ መተን ቲክቶክ ብለን እንጽፋለን ቲክቶክ ብለን ስንጽፍ ይመጣልናል እሱን ዳውንሎድ እናደርጋለን ይውና 1 ቢሊዮን ህዝብ ይጠቀመዋል አብዛኛው ልጆች ዩቲዩብ ቻናላችሁን በፍጥነት ለማሳደግ የሚጠቅም ነገር ቢኖር የመጀመሪያው ቲክቶክ ነው ቲክቶክ የመጀመሪያው ማለት ነው የኔ የዩቲዩብ ቻናሌ በአንዴ እንዲያድግ ያደረገው ቲክቶክ ነው ስለዚህ ቲክቶክን ተጠቀሙ አብዛኛው ሰው ቲክቶክ ላይ ዘፈን ዳንስ ብቻ ነው ያለው ብሎ ያስባል ቲክቶክ ላይ ብዙ ንግዶችን የምትፈጽሙበት ነው እቃዎችን የምታስተዋውቁበት ነውና ስለዚህ በጣም ቻናላችሁ ሊያሳድግላችሁ የሚችል ነው ስለዚህ የቲክቶክ አፕሊኬሽን ላይ ገብተን እንዴት እንደምንጠቀም አሳያችኋለሁ አፕሊኬሽኑን ኢንስታል ካደረጋችሁ በኋላ ኦፕን ትላላችሁ እንደምትመለከቱት ብዙ ቪዲዮዎች ይመጣሉ ብዙ ቪዲዮዎች ኮፒራይት ስለሚልብኝ ሳውንዱን ብዙ ቪዲዮዎች ይመጣሉ ስለዚህ እንደዚህ ነው ገና ስትከፍቱት ስለዚህ አሁን የቲክቶክ አካውንት እንዴት ነው መክፈት የምንችለው እዚህ ጋር ሆም ፔጅ ያለ ቪዲዮዎች የምታዩበት እዚህ ጋር ሰርች በተን አለው እዚህ ጋር ቪዲዮ ክሬት ማድረግ ብትፈልጉ እዚህ ጋር ደግሞ ኖቲፊኬሽን ይመጣላችኋል ማለት ነው እናንተ እዚህ ጋር ደግሞ የራሳችሁ አካውንት ነው አሁን ወዴት ነው የምትሄዱት ይሄንን ቪዲዮ እናንተ ገና አፕሊኬሽኑን ኢንስታል ያደረጋችሁ ከሆነ ላይክ ማድረግ አትችሉም ስለዚህ አሁን ምን እንደምታደርጉት እኔ አሁን አካውንት ስላለኝ ነው ላይክ ያደርጋል ፎሎ ያደርጋል ስለዚህ አሁን አካውንት ነው የምንከፍተው ቅድሚያ ወዴት እንመጣለን እዚች ጋር ሚ የምትለው እሷን ክሊክ እናደርጋለን አካውንት እንከፍታለን በዚህ አጋጣሚ የቲክቶክ አካውንት ለማታውቁት በይሄን ቪዲዮ እስከመቀርጽበት ጊዜ ድረስ ከ7000 በላይ ፎሎወሮች አሉ ገብታችሁ ማግኘት ትችላላችሁ አብዛኛው ዩቲዩብ ላይ መሰራቸው ነገሮች እዚህ ላይ ባጭር ሰራለሁ እንደምትመለከቱ በጣም ብዙ ቪው ያገኙ ቪዲዮዎች አሉ አብዛኛው ሰው እዚህ ቲክቶክ ላይ ያያየኝ ያለው ሰው ማብራሪያ ሲፈልግ ወደ ዩቲዩብ ሄዶ ቪዲዮን ያያል ማለት ነው ስለዚህ አሁን አካውንት እንዴት ነው መክፈት የምንችለው አካውንታችንን ሳይን አፕ ለማድረግ እዚች ጋር የቀስተ ምልክቷ ወደ ታች እናረጋለን ወይ በፊት አካውንት ከሌለን እኔ አካውንት ስላለኝ ከዛ እዚህ ጋር አድ አካውንት ሚል ነገር አለ እሱ አድ አድርጋችሁ ጂሜላችሁን ሳይን አፕ ታደርጋላችሁ እኔ ሳይን አፕ አድርጓለሁ እዚህ ጋር ኮንቲኒዩ ዊዝ ጉግል ሚል ነገር አለ እሱን ክሊክ አድርጋለሁ ወደ አካውንታችን እንገባለን ማለት ነው ወደ ጂሜል አካውንት ከዛ እዚህ ጋር የጂሜል አካውንታችን ይመጣል እኔ አንዱን እመርጣለሁ እዚህ ጋር ይሄን አንዱን ክሊክ ላድርግ ከዛ ወዲያው ሳይን አፕ ማድረግ ትችላላችሁ እዚህ ጋር እድሜ ነው ሙሉ ሚለው ስለዚህ እኔ የኔን ሙላለው ጁላይ 13 ኔክስት አደርጋለሁ ከዛ ይመዘግብልኛል ማለት ነው ያ አሁን መዘገበ ዩዘር ኔም አስገቡ ይላል ይሄን ዩዘር ኔም በጣም ታዋቂ ቢሆን አሪፍ ነው ታዋቂ ቢሆን የኔ አይ ዶንት ኖ መዝሙር.com ነው የሚለው እሺ እዚህ ጋር ራይት ያደርጋል ትክክለኛውን ጽፉ ብዙ ሰው ሊያገኘው የሚገባውን ታደርጉታላችሁ እሺ እኔ እዚህ ጋር ያው እሱም ሰጀስት ያደርጋል ሪኮማንድ የሚያደርገው እዚህ ጋር ብዙ ሰው ሊያገኛችሁ የሚገባውን ብቻላችሁ የዩቲዩብ ቻናላችሁን ስም ብታደርጉ በጣም አሪፍ ነው ከዛ ሳይን አፕ እንላለን ሳይን አፕ እናደርጋለን አሁን ከፍተናል ይሄን ይመስላል እሺ አሁን እንዴት ነው ክሬት ምናደርገው ቪዲዮ ሙሉን እናያለን አይ ዶንት ኖ እዚህ ጋር ከኔ ፍላጎት ውጪ የሆኑ ቪዲዮዎች ስለሚመጡ ምክንያቱም ብዙ ጊዜ እዚህ ፎሎ ላይ ነው ገብታችሁ ማግኘት ያለባችሁ እናንተ የምትፈልጉት ነገር ማለት እዚህ ጋር ከፍቃዳችሁ ውጪ የሆነ ቪዲዮዎች ነው የሚመጣው ዩቲዩብ ቲክቶክ ራሱ ሪኮማንድ የሚያደርጉት ቪዲዮዎች ናቸው የሚመጡላችሁ ስለዚህ እናንተ ፎሎ የምታደርጉትን ሰው እዚህ ጋር መርጣችሁ ማግኘት ትችላላችሁ የነሱ ማለት ነው ስለዚህ አሁን ምን እንደምታደርጉት እዚህ ጋር አካውንታችሁ አለ እዚህ ጋር ፎሎዊንግ ይላል እናንተ ፎሎ የምታደርጉት ሰዎች ይመጣል እዚህ ጋር ፎሎወርስ እናንተ የሚከተሉ ሰዎች እና እዚህ ጋር ላይክ እስከ ዛሬ ቪዲዮአችሁ ላይክ ያደረገ
ላይክ ያገኘ ቪዲዮ ሙሉ የላይክ ድምር እዚህ ጋር ያመጣላችኋል ማለት ነው። ከዛ አሁን ምንድነው የምናደርገው ኤዲት ፕሮፋይላችሁን ኤዲት ታደርጋላችሁ። ዩቲዩብ ሊንክ ታስገባላችሁ። ስለዚህ አሁን ምንድነው የምናደርገው ባዮ ይላል። ባዮ ላይ ትገቡና እሺ ከዛ እዚህ ጋር እስከ 80 ፊደሎችን መጠቀም ትችላላችሁ። ስለ ዩቲዩባችሁ ሞር ቴክ ቲፕስ ለምሳሌ ቴክኖሎጂ ቪዲዮ ብላችሁ ወይም ደግሞ የቴሌግራም ቻናላችሁ ማስቀመጥ ትችላላችሁ እዚህ ጋር ማለት ነው። ወይም ሊንኩን አምጥታችሁ ፔስት ብታደርጉ በጣም ምርጥ ነው። እዚህ ጋር ስላሽ አድርጋችሁ የቴሌግራም ስማችሁን የምትፈልጉትን መጻፍ ትችላላችሁ። እዚህ ጋር እስከ 80 ቃላት ድረስ የኢንስታግራማችሁን ሴቭ ታደርጋላችሁ። ይሄን በጣም ወሳኝ ነው ባዮ ላይ ማለት ነው። ከዛ አሁን የኢንስታግራም እና የዩቲዩብ ሊንካችሁን ለምሳሌ አሁን ዩቲዩብ ነው የሚለው የዩቲዩብ ሊንካችሁን ምን ታደርጋላችሁ? ክሊክ ስታደርጉት እዚህ ጋር ይሄው ዩቲዩብ ሊንክ ክሊክ ስታደርጉት ወደ ክሮም ይወስዳችኋል ማለት ነው። ወደ ክሮም ይወስዳችኋል። ክሮም ላይ ከሄደ በኋላ እዚህ ጋር ዩቲዩብ ሊንካችሁን ያስመርጣችኋል። እኔ ለጊዜው አንዱን መረጥኩ። እዚህ ጋር ይሄኛው መረጥኩ ማለት ነው። የዩቲዩብ ሊንክ ያስመርጣችኋል። አንዱን የዩቲዩብ ሊንክ ክሊክ ታደርጋላችሁ። ከዛ ዩቲዩብ ሊንካችሁን ይቀመጥላችኋል ማለት ነው። ይሄውና ከዛ እዚህ ጋር እንደዚህ ሲመጣላችሁ አለው ትላላችሁ። ይሄኛውን የዩቲዩብ ቻናል አለው ላረገው ነው ይላል። እዚህ ጋር አለው ታደርጋላችሁ። ከዛ የዩቲዩብ ቻናላችሁ ቲክቶክ ላይ ይመጣላችኋል ማለት ነው። ሰው እናንተን ሲፈልግ ወዴት ይወስዳል? ወደ ቲክቶክ። ይኸውና እችን ክሊክ ሲያደርግ ወዲያው ወደ ዩቲዩብ ይገባል ማለት ነው፣ ወደ ቻናላችሁ። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። ወደ ዩቲዩብ ቻናላችሁ ይወስዳል። ይኸውና በዚሁ አጋጣሚ የማዘር ቻናል ነው። ሰብስክራይብ አድርጉ እየገባችሁ ደሴ ፋሚሊ። እሺ ወደ ቻናላችሁ ይወስዳል ማለት ነው፣ እዚህ ጋር ማለት ነው። የኢንስታግራምም እንደዛው መጠቀም ትችላላችሁ። ከዛውም እንደምናደርገው ቪዲዮ እንዴት ነው ክሬት ማድረግ የምትችሉት ሚለውን አሳያችኋለሁ። ቪዲዮ ክሬት ለማድረግ እዚህ ጋር የፕላስ ሳይን አለች፣ እሷን ክሊክ አድርጓት። ከዛ ሙሉ ኤዲቲንግ ነው ያለው እዛ ውስጥ ማለት ነው። ሙሉ ኤዲቲንግ አለበት። እንደምትመለከቱት እንደዚህ ነው። እንደዚህ ያመጣላችኋል። እዚህ ጋር 60 ደቂቃ መልቀቅ ከፈለጋችሁ ወደ 60 አስጠጉት። ከዛ 15 ከሆነ 15 ወይም ሌላ ስላይድ ነገር ከሆነ ደግሞ ስላይድ ሾው እዚህ ጋር ሰሌክት አድርጋችሁ ፎቶዎችን መልቀቅ ትችላላችሁ። በተረፈ እዚህ 60 ሰከንድ ላይ እናርገውና ቪዲዮ ለመስራት ነው የፈለኩት። ቪዲዮ ለመስራት ከፈለጋችሁ ምንድነው የምትጠቀሙት? እዚች ጋር ይሄን ክሊክ ራይት ታደርጋላችሁ። ራይት ካደረጋችሁ በኋላ ራይት እዚች ጋር የቀይዋ ምልክት ትነካላችሁ ማለት ነው። በቀላሉ ከላይ እዚህ ጋር እንደምትመለከቱት ሰዓቱ ያሳያል። ይሄ የቀይዋ ምልክት ከነካችሁ በኋላ እዚህ ጋር አይዶኖ ድምጽ ይረብሻችኋል ብዬ አስባለሁ። ቪዲዮ መልቀቅ ትችላላችሁ ማለት ነው። በቀላሉ ከላይ እዚህ ጋር እንደምትመለከቱት ሰዓቱ ያሳያል። ይሄንን ክሊክ አድርጋችሁ ከዛ ቪዲዮ መልቀቅ ትችላላችሁ ማለት ነው። በቀላሉ ከላይ እዚህ ጋር እንደምትመለከቱት ሰዓቱ ያሳያል። ሳውንዱን እዚህ ጋር መጨመር ትችላላችሁ፣ መቀነስ ትችላላችሁ። ስለዚህ እኔ አሁን ለእናንተ ያሳየው ስለሆነ ሳውንዱን ቀነስኩት። ከዛ ሌላ ባክግራውንድ ሙዚቃ መጠቀም እንዳትረሱ ሁሌም፣ ምክንያቱም ቪዲዮአችሁ ቫይራል ሊወጣ ይችላል ሳውንድ በጣም ወሳኝ ነው። ሳውንድ ተጠቀሙ። ስለዚህ እኔ ጋር እዚህ ጋር አሪፍ የሆኑ ፊት ለፊት የመጣልኝ ሳውንድ አለ። እቺን እዚች ጋር ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ ዳውንሎድ ያደርጋል። ይኸው እየተሽከረከረ ነው። ዳውንሎድ አድርጎ ሲጨርስ ራይት ትሉታላችሁ። ይኸውና ራይት ያደርጋል። ከዛ ወደ ቪዲዮ ባክግራውንድ ሳውንድ ታስገባላችሁ። ባክግራውንድ ሳውንድ ታስገባላችሁ። ያ ሳውንዱን ሁሌም እዚህ ጋር ቀንሱት፣ የሰው ድምጽ ስለሚረብሽ። ከዛ ምን ታደርጋላችሁ? ይሄን ቪዲዮ ኤዲት ማድረግ ብትፈልጉ መቁረጥ ብትፈልጉ ምን ታደርጋላችሁ? እዚች ጋር አጀስት ክሊፕስ ምትል ነገር አለች። እሷን ክሊክ ታደርጋላችሁ። እቿት ክሊክ ታደርጉና ቪዲዮን አሁን ግማሽ ብትፈልጉ ትቆርጡታላችሁ። እንደዚህ ይኸውና የምትፈልጉት ቦታ ትቆርጡታላችሁ። ከዛ እዚች ላይ ሴቭ ሚል ነገር አለ። ሴቭ ታደርጉታላችሁ።
ሌላ በተጨማሪ ኢፌክት መጠቀም ብትፈልጉ ኢፌክት ይኸውና እዚህ ጋር ኢፌክቶች አሉ። እነኚህን ኢፌክት መጠቀም ትችላላችሁ። ኢፌክቶችም ማለት ነው ኖርማል ይሁን ለጊዜው። እሺ ኢፌክቶችን መጠቀም ትችላላችሁ። እሺ ሌላ ከዚህ ቪዲዮ እንውጣና ለምሳሌ ባክግራውንድ ኢሜጅ መጠቀም ብትፈልጉ እዚህ ጋር ባክ ትሉና ባክግራውንድ ኢሜጅ ያ ቪዲዮ ጨርሷል። ስለዚህ አሁን ባክግራውንድ መቀየር ፈለኩ። የኔ ቪዲዮ ባክግራውንድ መጠቀም ፈለኩ። ይሄ ኢፌክት ነው እዚህ ጋር የምትመለከቱት። ከዛ እዚህ ጋር ይኸውና ባክግራውንድ ኢሜጅ እዚች ጋር የኢሜጅ ምልክት ይታያችኋል አይደል? እሱን ክሊክ ስታደርጉ አውቶማቲካሊ ኢሜጁ ይቀየራል ማለት ነው። ኢሜጁ ይቀየራል። ከዛ ከኮምፒውተራችሁ አንድ ኢሜጅ ታመጣላችሁ። የፕላሱን ሳይን ነክታችሁ አንድ ሳይን ያው አንድ ኢሜጅ አመጣው። አንድ ኢሜጅ አምጥቻለሁ። 100,000 ቪው ገብተናል ከቀናቶች በፊት ማለት ነው። እንደዚህ ኢሜጅን በማምጣት ማብራራት ትችላላችሁ ስለ ቪዲዮ ማለት ነው። ይሄ ኢሜጅ ነው። እሺ ከኋላስ ቪዲዮ ማምጣት የምትችለው እንዴት ነው የሚለው እናያለን። እዚች ጋር ይኸው ኢፌክት የምትለዋን እዚህ ጋር ተነኩና የቪዲዮ ሙሉ ኢፌክቶች አሉ። ሙሉ እዚህ ውስጥ ገብታችሁ ነው ሙሉ ኢፌክት የምታገኙት። ስለዚህ የቪዲዮ የቱ ነው? ይኸውና ቪዲዮ ወደ ታች ያመጣችኋትና የቪዲዮ ከባክግራውንዳችሁ ቪዲዮ ማድረግ ብትፈልጉ የቪዲዮ ምልክት ያመጣል። ከኮምፒውተራችሁ አንድ ቪዲዮ ትመርጣላችሁ። ከፋይላችሁ ውስጥ አንድ ቪዲዮ ታደርጋላችሁ። ለምሳሌ እኔ እሺ ይሄን አንድ ቪዲዮ መረጥኩ። ይሄውና ይሄን ሰላም ጤና ይስጥልን። መቁረጥ ብትፈልጉ እስከምትፈልጉት ድረስ ቆርጣችሁ ቪዲዮ ማስገባት ትችላላችሁ። አስገባው። ይሄ ማለት ቪዲዮ ከኋላ እየተጫወተ እናንተ ባክግራውንድ ላይ ትሆናላችሁ ማለት ነው። ስለዚህ የሆነ ነገር ለማስተማር ስትፈልጉ ቲክቶክ ላይ እንደዛ መጠቀም ትችላላችሁ። እኔ ብዙ ጊዜ እጠቀማለሁ። እንደዛ መጠቀም ትችላላችሁ። ቲክቶክ ዩቲዩብ ቻናላችሁን ለማሳደግ በጣም ወሳኝ ነው። እንደዚህ መጠቀም ትችላላችሁ። ይሄውና መጣ የፔይፓል አካውንት አከፋፈት የምናይ ይሆናል። በኢትዮጵያ ስልክ ቁጥር እንዴት አድርገን መክፈት እንችላለን የሚለው እናያለን። ሙሉ የሚሰራ ሪሲቭ ቪዲዮ መልቀቅ ትችላላችሁ። ቀበልና መላክ ነው። ከላይ እዚህ ጋር እንደምትመለከቱት ሰዓቱ ያሳያል። ይሄንን ክሊክ አድርጋችሁ ባክግራውንድ ላይ እየተጫወተ ነው። ይሄውና ይሄን ይመስላል። ቴክስት ማስገባት ብትፈልጉ ሙሉ ነገር እዚህ ጋር ያለው። ሌላ በተጨማሪ ደግሞ የፔይፓል አካውንት አከፋፈት ይቅርታ ከዛ እዚህ ጋር ለምሳሌ በዚህ ሙዚቃ መስራት ብትፈልጉ ይቅርታ ሙዚቃ ሊመጣልኝ አልቻለም። በዚህ አሁን እዚህ ጋር አንድ ሙዚቃ ካለ በዚህ ሙዚቃ ቪዲዮ መስራት ብትፈልጉ ምን እንደምታደርጉት እዚች ጋር ይሄንን ክሊክ ታደርጋላችሁ። እዚች ጋር ይኸው ክሊክ ካደረጋችሁ በኋላ ይሄውና ይሄ ሙዚቃ አለ። ይሄንን ሙዚቃ ምን ታደርጋላችሁ? መጀመሪያ ተሰሙትና የምትፈልጉት ከሆነ እዚህ ጋር አድ ፋቨራይት ትላላችሁ። አድ ፋቨራይት ብላችሁ እዛ ውስጥ ታገኛላችሁ። ወይም ደግሞ በዚህ ሙዚቃ አሁን መቅረጽ ብትፈልጉ እዚህ ጋር ዩዝ ዚስ ሳውንድ የሚለውን ክሊክ ታደርጋላችሁ። ሳውንዱን መጠቀም ትችላላችሁ ማለት ነው። ይኸውና እዚህ ጋር እንደዚህ ይመጣላችኋል። በቀላሉ መጠቀም ትችላላችሁ። ፎሎ የምታደርጉት ሰው ደግሞ ይኸው እዚች ጋር የፕላስ ሳይን ፎሎ ናት። ይሄ ላይክ ነው። ይሄ ደግሞ ኮሜንት ነው። ይሄ ኮሜንት ነው። ይሄ ደግሞ ሼር ነው። ሼር ወይም ደግሞ ለምሳሌ በዚህ ቪዲዮ ጎን ለጎን መስራት ብትፈልጉ ወይም ቪዲዮን ዳውንሎድ ማድረግ ትችላላችሁ። እዚህ ጋር ሪፖርት ነው። ቪዲዮ አሪፍ ካልሆነ ሪፖርት ታደርጋላችሁ። ሌላ እዚህ ጋር ደግሞ ቪዲዮ ጎን ለጎን ለመስራት ብትፈልጉ ቪዲዮን ጎን ለጎን ይሰራላችኋል ማለት ነው። ቪዲዮ ጎን ለጎን አብዛኛው ልጆች ሲሰሩ አይታችሁ ሊሆን ይችላል። ቪዲዮን ጎን ለጎን መስራት ስትፈልጉ እንደዛ መስራት ትችላላችሁ። ይሄው ከዛ ይሄ 100 ሞልቶ ይጨርሳል። ሲጨርስ ጎን ለጎን ያመጣላችኋል። መስራት ትችላላችሁ ማለት ነው። እንደዚህ መስራት ትችላላችሁ። አሁን ፕሮሰስ እያደረገ ነው። ፕሮሰስ አድርጎ ሲጨርስ ጎን ላይ ሆናችሁ መስራት ትችላላችሁ። ስለዚህ ቲክቶክ ይሄን ይመስላል። ተጠቀሙበት። ዩቲዩብ ቻናላችሁን በጣም ያሳድጋል። በጣም እኔ ወዲያው ነው አሁን ላይ ይሄን ቪዲዮ እስከመቀርጽበት ድረስ ወደ 6700 ወደ 5700 ሰብስክራይበር አለን። ኦልሞስት አሁን ከቀናቶች በኋላ 6000 እንገባለን። ስለዚህ በአንዴ እንዲያድግልኝ ያደረገው ቲክቶክ ነው።
ስለዚህ በጣም ይጠቅማል። እንደምትመለከቱ በጎን በኩል አምጥቶልኛል። ያኛው የሌላ ሰው ቪዲዮ ነው፣ ይሄ ደግሞ እኔ አሁን ካሜራ ላይ እየቀረስኩ ያለበት ማለት ነው። ስለዚህ እንደዚህ መጠቀም ትችላላችሁ። እዚህ ጋር ቀዩን በተን ነክታችሁ ሪከርድ ያደርጋል ማለት ነው። ቲክቶክ እንደዚህ መጠቀም ትችላላችሁ። ይሄን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። ሌላ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። በተረፈ የኔ ቲክቶክ አካውንት ከታች ዲስክሪፕሽን ላይ ያለ ገብታችሁ መሰራቸውን ቪዲዮዎች ማየት ትችላላችሁ። ስለዚህ ቫይራል እንዲወጣላችሁ ከፈለጋችሁ እዚህ ጋር ቪዲዮ ስትለቁ ሃሽታግ ምናምን መጠቀም አለባችሁ። ሃሽታግ ተጠቀሙ። በተረፈ ሐሳቡን ቶሎ ለመንገር ሞክሩ፣ አታዝረክርኩት። ቲክቶክ 1 ደቂቃ ስለሆነ እንደዛ መጠቀም ትችላላችሁ። በቀጣይ በአሪፍ ቪዲዮ እንገናኛለን። በቀጣይ እስከምንገናኝ ድረስ መልካም ቀን፣ መልካም ጊዜ ይሁንላችሁ። ባይ ባይ።